በርሱ ሆነ ተከናወነ ሁሉ በርሱ ሆነ ተከናወነ ሆነ ተከናወነ ሆነ ተከናወነ بكي دهل عالم وبولدك كون سلام قدوس ياريد يتناقرو يزمرو حيلك عالو مصحف قدوس نباب بچانو يقدوس ياريد قلم ترقوامينو ምስጢር ነው። ቀለል ባለ አነጋገር መጽሐፍ ቅዱስ ጥሬ ምግብ ነው። የቅዱስ ያሬድ ቀለም ግን የበሰለ ምግብ ነው። ነፍስን ያጠግባል፣ ነፍስን ያለመልማል። ብኪ ድህነ ዓለም ባንቺ ዓለሙ ዳነ ወበወልድኪ ኮነ ሰላም በልጅሽ ሰላም ሆነ በነፍስና በስጋ መካከል ሰላም ሆነ ጠበኞች ነበሩና በሰውና በእግዚአብሔር መካከል ሰላም ሆነ ጸበኞች ነበሩና በሰውና በመላእክት መካከል ሰላም ሆነ ጸበኞች ነበሩና በህዝብና በአይዛም መካከል ሰላም ሆነ ጸበኞች ነበሩና እዚህ ላይ እመቤታችንን ቅድስት ድንግል ማርያምን አንስቶ ባንቺ ዓለሙ ዳነ በማለቱ ለመቀበል የሚቸገሩ ሰዎች አሉ። በድንግል ማርያም ዓለሙ ዳነ የሚለው ይህ ዓለም ይገርማችኋል። በሔዋን ዓለሙ ሞተ የሰው ልጅ ሞተ የሚለው ይቀበሉና በዳግሚት ሔዋን በድንግል ማርያም ዓለሙ ዳነ የሚለው ለመቀበል ይቸገራሉ። ቅዱሳን ግን የእመቤታችን ምስጢር ነገረ ማርያም አድሮባቸው በሚኖር በመንፈስ ቅዱስ ስለተገለጠላቸው ነው። ብኪ ድህነ ዓለም ባንቺ ዓለሙ ዳነ ያሏት። ቅዱስ ኤፍሬምም በውዳሴ ማርያም ድርሰቱ በሔዋን ምክንያት የተቆለፈ የገነት ደጃፍ ባንቺ ምክንያት ተከፈተልን እያለ ይናገራል። አያችሁ እመቤታችንን ከሔዋን ልዩ የሚያደርጋት ይሄ ነው። ሔዋን ሞትን አመጣችብን፣ እመቤታችን ደግሞ ሕይወትን አመጣችልን። ደስ ይበላችሁ። ሔዋን የገነትን ደጃፍ ቆለፈችብን፣ እመቤታችን ደግሞ የገነትን ደጃፍ ከፈተችልን። ደስ ይበላችሁ። ቅዱስ ያሬድ ዓለሙ ባንቺ ዳነ ሲል ባንቺ ምክንያት ዓለሙ ዳነ፣ አንቺ ምክንያት ድኅን ነሽ፣ የመዳናችን ምክንያት ነሽ እያለ ሲያወዳድሳት ነው፣ ሲያመሰግናት ነው እመቤታችንን ቅድስት ድንግል ማርያምን። የዓለም መድኃኒት ኢየሱስ ክርስቶስ
መድኃኔዓለም በቀራንዮ በመልዕልተ መስቀል ተሰቅሎ ሥጋውን በመቁረስ ደሙን በማፍሰስ ነፍሱንም አሳልፎ በመስጠት ዓለሙን አዳነ ብለን እናምናለን። ለመሆኑ ያንን ሥጋ ከሰማይ ይዞ ወርዷል ወይ? ያንን ደም ያንን ነፍስ ከሰማይ ይዞ ወርዷል ወይ ተብሎ ቢጠየቅ አይደለም። ስለዚህ በመስቀል ላይ ቆርሶ መድኃኒት ያደረገው ሥጋው የነሳው ከመቤታችን ከቅድስት ድንግል ማርያም ነው። በመስቀል ላይ አፍስሶ መድኃኒት ያደረገልንን ደሙን የቀዳው ከመቤታችን ነው። ለሁላችን ድህነት አሳልፎ የሰጠውን ነፍሱን የነሳው ከመቤታችን ነው። ለዚህ ነው ቅዱስ ያሬድ ብኪ ድህነ ዓለም በማለት የተናገረው። አንዳንዶች የኢየሱስ ክርስቶስን ስም ጠርተው የእመቤታችንን ስም ለመጥራት ይጸየፋሉ። እንኳን የእመቤታችን ስም የእኛስ ስም ይጠራ የለ? የእኛ ኃጢአተኞቹ የእኛ የበደለኞቹ ስም ይጠራ የለ? እመቤታችን እኮ አምላክ ወልደ አምላክ ልጇ ወዳጇ ኢየሱስ ክርስቶስ እናቴ ማርያም ጡት ስጪኝ እናቴ ማርያም ሚበላውን አጉርሽኝ እያላት እኮ ነው ያደገው። ደስ አይልም ወይ ምእመናና? ከዚህ በለጠ ቅዱስ ገብርኤልስ ያበሰራት ማርያም ማርያም እያለ አይደለም ወይ? ተፈሲ ፍስይት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ምልዕተ ጸጋ ምልዕተ ክብር ሆይ በመላእክት ተልእኮ በነቢያት ትንቢት ደስ ያለሽ ደስ ይበልሽ እኮ ነው ያላት የመላእክት አለቃ ቅዱስ ገብርኤል። አያችሁ፣ እኛ ባናመሰግናት ልጇ ወዳጇ ኢየሱስ ክርስቶስ ያመሰግናታል። ብጽዕት ነሽ ይላታል፣ ንዕድ ክብርት ነሽ ይላታል። እኛ ባናመሰግናት ሊቃነ መላእክት እልፍ አእላፋት መላእክት ያመሰግኗታል። ለምን? እርሷ መልዕልተ ፍጡራን መትሕተ ፈጣሪ ናትና፣ ከፍጡራን ሁሉ በላይ ከፈጣሪ በታች ናትና። አንቺ አለ ቅዱስ ኤፍሬም ከኪሩቤል ትበልጫለሽ፣ ከሱራፌልም ትበልጫለሽ። ኪሩቤል እነማን ናቸው? ጸወርተ መንበሩ ናቸው። የእግዚአብሔርን የእሳት መንበር በጀርባቸው የሚሸከሙ ኪሩቤል ይባላሉ። አንቺ ከነዚህ ትበልጫለሽ አላት ቅዱስ ኤፍሬም። ለምን? እነዚህ የተሸከሙት መንበሩን ነው። እሷ ግን ራሷ መንበር ሆና እሳተ መለኮት ወልደ አምላክ ኢየሱስ ክርስቶስን በማይጸኗ 9 ወር ከ5 ቀን ተሸክማለችና አንቺ ከኪሩቤል ትበልጫለሽ አላት። ታዲያ ዝም ትላላችሁ? እንድንለ ከሱራፌልም ትበልጫለሽ። ሱራፌል 24ቱ ካህናተ ሰማይ ናቸው። እነዚህ አጥንተ መንበሩ ይባላሉ። መንበሩን ያጥናሉ በሰማይ። እሱን አይደለም፣ ተመልከቱ። ማንን ነው የሚያጥኑት? መንበሩን ነው የሚያጥኑት። አንተን ለማጠን የበቃን አይደለንም፣ መንበርህን እናጥናለን ብለው መንበሩን ያጥናሉ። 24ቱ ካህናተ ሰማይ መንበሩን ነው ያጠኑት። ተመልከቱ። አክሊላቸውን አውርደው አንገታቸውን ዝቅ አድርገው ቅዱስ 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 እያሉ በአንድነት በሦስትነት ያመሰግናሉ። እመቤታችን ከነዚህም ትበልጣለች። ለምን? በማይጠንተ ንጽህና አጥኗለች ኢየሱስ ክርስቶስና በማይጠንተ ድንግልና። ተመልከቱ፣ ንጽህናን ማይጠንት አድርጋ
ቅድስናን ማይጠን ታድርጋ ድንግልናን ማይጠን ታድርጋ መንበሩ ሳይሆን መንበር ማርፋናት የአዲስ ኪዳን መንበር የአዲስ ኪዳን ዙፋን እመቤታችን ቅድስት ድንግል ማርያም እና እርሷ አጠነችው ብዙዎች ዛሬ የኢየሱስ ክርስቶስን ስም ጠርተው የእመቤታችንን ለመጥራት ይጨነቃሉ ጭንቅ ጭንቅ ይላቸዋል ለምን ይመስላችኋል ከእግዚአብሔር ስላልሆኑ ለምን ይመስላችኋል መንፈስ ቅዱስ ስለተለያቸው ቅዱስ ገብርኤል እመቤታችንን ያመሰገነው ከእግዚአብሔር ተልእኮ ነው እናንተ እመቤታችንን የምታመሰግኑ ሁሉ የእግዚአብሔር መልእክተኞች ናችሁና እንደ ቅዱስ ገብርኤል ደስ ይበላችሁ ቅድስት ኤልሳቤጥ መንፈስ ቅዱስ አድሮባት የምትኖር የልጅ ልጇ የምትሆነው ድንግል ማርያምም ብጽዕት ነሽ ንዕድ ነሽ ክብርት ነሽ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይገባኛል ለልማዱ እንኳን ገረድ ወደ እመቤቷ ሄዳ ደጅ ትጠናለች እንጂ አንቺ እንዴት ወደ እኔ መጣሽ እያለች ያመሰገነቻት መንፈስ ቅዱስ አድሮባት ስለሚኖር ነው እናንተ ኢትዮጵያውያን መንፈስ ቅዱስ አልተለያችሁም መንፈስ ቅዱስ ከእናንተ ጋራ ነው ምልክቱ ምንድነው ማርያም ማርያም እያላችሁ ነውና ደስ ይበላችሁ የሁላችን መምህር የሆኑ ብፁዕ አቡነ ጎርጎሪዎስ ካለ በረከታቸው ይደርብንና ባፍም በመጻፍም ሲያስተምሩን በታላቁ ገዳም ባመረ ብርሃን ቅዱስ ገብርኤል ገዳም ዝዋይ ምን ይሉ ነበር የእግዚአብሔርን የማዳን ሥራ በሚናገሩበት ጊዜ ኢየሱስ ክርስቶስ አዳነኝ መድኃኒቴ ነው በሚንልበት ጊዜ እመቤታችንን ቅድስት ድንግል ማርያምን ወደ ጎን መተው አይቻልም ምክንያቱም አሉ ወልዳ ያስገኘችናት አዝላ የተሰደደችናት በተሰቀለበት ምለት ከእግረ መስቀሩ አልተለየችም አሁንም ያለችው ወትቀውም ንግስት በየማንከ ንግስቲቱ በቀኝ ትቆማለች ተብሎ እንደተነገረ በእግዚአብሔር ቀኝ ነው ያለችው ብሎ አለሉላችሁ አመስግኑ እኔ አንድ የሚገርመኝ ነገር አለ ከየአዳራሾቻቸው ድንግል ማርያምን አስወጥተዋል እነዚህ መናፍቃን መቼም ይጸድቃሉ አይጸድቁም የሚለው ምጽድቅ ውስጥ አልገባም እንዲያው ጸድቀው ላይ ቢወጡ ምን ሊሆኑ ነው ለምን እርሷ በእግዚአብሔር ቀኝ ነው ያለችው ከዚያም ውጪ ሊሏት ነው ዝም ይላል እንዴ ይሄ ህዝብ ዛሬ እንግዲህ የነገረ ማርያም መነሻ መድረሻ መሰረትም ጉልላትም በኪድህነ ዓለም በአንቺ ዓለሙ ዳነ የሚለው ነው ከዚህ ጋር የምናከብረው ዋናው በዓል የግማደ መስቀሉ በዓል ነው የኛ አባቶች የመስቀሉ ፍቅር ነበራቸው ክርስቶስ ዓለሙን ያዳነበት ሥጋውን የቆረሰበት ደሙን ያፈሰሰበትን መስቀል አግኝተነው ብለው ይመኙ ነበር መመኘት ብቻ ሳይሆን እንደሚያገኙ ያምኑ ነበር አያችሁ የሁሉ ነገር መሰረት ምንድነው እምነት ነው ዝም ብሎ መመኘት ቁም ነገር አይደለም የተመኘሁትን አገኛለሁ ብሎ ማመን ትልቅ ቁም ነገር ነው አጼ ሰይፋረድ የክርስቶስን መስቀል አግኝቼው ሰግጄለት ተሳልሜው ሀገሬ ተባርካ ኢትዮጵያ ተቀድሳ ብለው ይመኙ ነበር ለምን መሰላችሁ ጽላተ ሙሴን ያልከለከለን አምላክ መስቀሉን ማይከለክለንም ብለው ነው ትልቅ እምነት አይደለም ትልቅ እምነት አይደለም እሳቸው ለጊዜው
ባይሳካላቸው ልጃቸው አጼ ዳዊት በ1396 ዓመተ ምህረት ግማደ መስቀሉን ተረክበው መስከረም 10 ቀን በዓል አክብረው ከዛ በኋላ አረፉ። አሞቱ ይባላል? ይባላል ወይ? መስቀሉን ያገኘ ሞተ ይባላል ወይ? እመቤታችንን ያገኘ ሞተ ይባላል ወይ? ልጇ ወዳጇ ኢየሱስ ክርስቶስን ያገኘ ሞተ ይባላል ወይ? እናንተ መስቀሉን አግኝታችኋልና የመስቀሉን ጌታ ኢየሱስ ክርስቶስን አግኝታችኋልና እናቱን ድንግል ማርያምንም አግኝታችኋልና እንደ ዛሬ ብንሞት ዛሬ ብንሞት ወላዲተ አምላክ ምን ይቆጫል? ምንም የሚቆጭ ነገር የለም። በኪዳነ ዓለም ስንልኮ ዛሬም መሬታችን ያዳነች እኮ ነው። አላቋረጠችም። እኔ በምኖርበት ሀገር በሰሜን አሜሪካ መቼም ጥበበኞች ናቸው፣ ሳይንቲስቶች ናቸው። ቴክኖሎጂ ያለው እዛ ነው፣ ተመራማሪ ያለው እዛ ነው። መቼም ያሉት ሆስፒታሎች ያሉት ዶክተሮች በጣም ይገርማል፣ በጣም ይደንቃል። ከአይምሮ በላይ ነው። ይሁን እንጂ እመቤታችን ስለሌለቻቸው መስቀሉ ስለሌላቸው አቡነ ተክለ ሃይማኖት ስለሌላቸው በአንድ አመት ውስጥ 1,700,000 ሰው ነው ያለቀው። እናንተስ አላችሁ? ይሁን አላችሁ? ከቁጥር አልጎደላችሁ ነው። ይሄኮ ነው ብኪድህን ዓለም ማለት። ይሄኮ ነው ዓለሙ በአንቺ ዳነ ማለት፣ የሰው ልጅ በጠቅላላ በአንቺ ዳነ ማለት ነው። ዛሬም እየዳናችሁ ነው ማለት ነው። ተመልከቱ፣ ግማደ መስቀሉ ወደ ኢትዮጵያ ከመጣ በኋላ ከአጼ ዳዊት እስከ አጼ ዘርዓ ያዕቆብ ድረስ 30 ዓመታት ተቆጥረዋል። ከስድስት በላይ ነገስታት ነክሰዋል። ለግማደ መስቀሉ ግን ቤተ መቅደስ የሚሰራለት አላገኘም ነበረ። ለምን? እግዚአብሔር የፈቀደለት ብቻ ነው። እግዚአብሔር የፈቀደለት ብቻ ነው። አሁን እናንተ እዚህ የመጣችሁት እግዚአብሔር ስለፈቀደላችሁ ነው። እግዚአብሔር ያልፈቀደላችሁ አልመጡም። እግዚአብሔር ያልፈቀደላችሁ አልተገኙም። አጼ ዘርዓ ያዕቆብ ግን ለግማደ መስቀሉ ስጋው ለተቆረሰበት ደሙ ለፈሰሰበት ቤተ መቅደስ ልስራ ብሎ ሲነሱ በራእይ መስቀሌን በመስቀለኛ ቦታ አስቀምጠው፣ በኢትዮጵያ ውስጥ መስቀለኛ ተራራ አለ፣ ስለ ግሸን አልነግራችሁ ተባሉ። ደስ አይልም? ድሮ ነገስታቱም ህዝቡ ለእግዚአብሔር የሚታዘዙ ነበሩ። ዛሬ እኔና እናንተ አመፀኞች ነን። ለእግዚአብሔር የሚታዘዝ ጠፋ። መሪዎችም ለእግዚአብሔር አልታዘዝ አሉ፣ ህዝቡም ለእግዚአብሔር አልታዘዝ አለ። ሰው የሚታረድበት ዘመን ደረስን። ሰው ከነ ህይወቱ የሚቃጠልበት ዘመን ደረስን። ግማደ መስቀሉ የተቀመጠበት ቦታ፣ ጽላተ ሙሴ ባለችበት ቦታ፣ በእግዚአብሔር አገር በድንግል ማርያም አስራት አገር ይሄ ሲፈጸም ለምን አናለቅስም? ለምን አናዝንም? በእውነት አጼ ዘርዓ ያዕቆብ ግን እሺ በጀ ብለው ለእግዚአብሔር ታዘዙ። እንደ አንድ ተርታ ሰው ያንን ተራራ ፍለጋ ተንቀሳቀሱ። አንድ የምንናገረው ነገር አለ። የጥንት ነገስታት እንዶ ቤተ ክርስቲያንን ያከብሩ ነበር። እንዴ ቀድሞ ያከበረ ማን ነው? ቤተ ክርስቲያናት እኮ እነሱን ያከበረች፣ ቤተ ክርስቲያናት እኮ እነሱን ቀብታ ያነገሰች፣ ቤተ ክርስቲያን እኮ ናት እነሱን ያቆረበች። ስላከበረቻቸው አከበሯት። እለላት እንዴ ማለት ወርቅ አልብሳ ስላነገሰቻቸው ወርቅ አለበሷት። ቤተ ክርስቲያን ነው ወርቁን የጸናጽል፣ መቋሚያውን የጸናጽል የወርቅ
አደረጉላት። ያከበረቻችሁን ቤተ ክርስቲያን አክብሯት። ያከበረቻችሁን ኦርቶዶክስን አክብሯት። እናንተ ኢትዮጵያውያን ቆመን የምንሄደው በእርሷ ነው። በእኛ ኃይል ነው እንዴ ከኮቪድ የዳን ነው እንዴ? በሰዓታቱ ጸሎት እኮ ነው፣ በማህሌቱ ጸሎት እኮ ነው፣ በቅዳሴው ጸሎት እኮ ነው፣ በምናንያኑ ጸሎት እኮ ነው። ተመልከቱ ስንት ቀት ያለኝ ያለ ፈረንጅ እንደ ቅጠል እየረገፈ እናንተ ቆማችሁን ትሄዱት በሃይማኖታችሁ ስለሆነ ሃይማኖታችሁን አክብሩ። መቼም ፈቃድ እግዚአብሔር ሆኖ ግማደ መስቀሉ እዚህም መጥቶ ነበረ። ሽር ሽር አይደለም የመጣው። አያችሁ ይሄ ምዕራብ ሸዋን ምስራቅ ወለጋን እስከ ሱዳን ጠረፍ ድረስ ለመባረክ ነው እዚህ የመጣው። አያችሁ እዚህ ተራራ ላይ ሆኖ መሬቱን ተባርኳል፣ ህዝቡን ተባርኳል። እውነቴን ነው የምለው፣ መሬቱን ተባርኳል፣ እናንተም ተባርካችኋል። በምን? በግማደ መስቀሉ። ከዚያ በኋላ መልአከ እግዚአብሔር በራእይ እየመራቸው ግሸን አምባ ላይ መስቀሉን በክብር ያስቀመጡበት ዕለት ነው ዛሬ መስከረም 21። ይሄ ክብር የግሸን ማርያም ብቻ አይደለም። ይሄ ክብር የመናገሻ ማርያም ብቻ አይደለም። የኢትዮጵያ ቤተ ክርስቲያን ባለችበት ስፍራ ሁሉ ይሄ በዓል ይከበራል። ለምን? ቤተ ክርስቲያን አሐቲ ናት። ቤተ ክርስቲያን አንዲት ናት። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጆችም አንድ ነን። የተለያየ ቋንቋ ብንነጋገርም የተለያየ ባህልም ቢኖረን በክርስቶስ አንድ አካል ነን። በክርስቶስ አንድ አካል ነን። በክርስቶስ አንድ ቤተሰብ ነን። አይደለም እንዴ? ሚቲ ሌላው ሶስተኛው ደግሞ የዛሬው በዓል ሃይማኖትን የሚያናውጥ አርዮስ የተባለ ሰው ሲነሳ በግዴለሽነት አባቶቻችን ዝም አላሉ። ከ4000 የሚበልጡ ሊቃውንት በንጉሱ በቆስጠንጢኖስ ሰብሳቢነት በኒቅያ ጉባኤ አደረጉ። በቆስጠንጢኖስ መሪነት ለምን? ሃይማኖት ለማቅናት፣ ሃይማኖት ለማቅናት። ከነዚህ መካከል ደግሞ ተመረጡ። እነማን? ሃይማኖታቸው የቀና ምግባራቸው የጸና ንጽህና ቅድስና ያላቸው ባህታውያን የሆኑ መንፈሳውያን የሆኑ ለሃይማኖታቸው መስዋዕትነት የከፈሉ እጅ እግራቸው የተቆረጠ ዓይናቸው የፈረጠ ይገርማቸዋል። እጅ እግራቸው ተቆርጦ በቅርጫት ተሸክሞ ያመጧቸው ሁሉ ነበሩ። ሰለስቱ ምዕት 318 ሊቃውንት አርዮስን ተከራክረው መልስ አሳጥተው ድል አድርገው የኦርቶዶክስ ተዋሕዶ ሃይማኖትን ያጸኑልን ስብሰባ የጀመሩት ዛሬ መስከረም 21 ቀን ብዙሃን ማርያም ትባላለች። አዎ ብዙሃን ማርያም የሁሉ እናት፣ የሁሉ እመቤት፣ የሁሉ ጥላ እመቤታችን ብዙሃን ማርያም አዎ የምትባለው ለዚህ ነው። 318ቱ ሊቃውንት ዛሬ እመቤታችን ቀን ስብሰባ ጀምረው አዳራሽ ውስጥ ሲገቡ 319 ይሆናሉ። ስብሰባውን ጨርሰው ሲወጡ 318 ይሆናሉ። ለካ 319ኛ ሆኖ ከነሱ ጋር የሚሰበሰበው ሁለትም ሶስትም ሆናችሁ ባላ በስሜ በሰበሰባችሁበት እኔ እንገኛለሁ ያለ መድኃኔዓለም ከነሱ ጋር ዛሬም መድኃኔዓለም ከእኛ ጋር ነው። መድኃኔዓለም ባለበት እመቤታችን አለች። እመቤታችን ባለችበት መላእክት አሉ። ስላደመጣችሁኝ ገለቶ ማለት ጀረና ባሰ ብፁዕ አባታችን እግዚአብሔር ይስጥልኝ። የተከበሩ መልአከ ሰላም ያስተላለፉን ልን መልእክትና ከኛ የተሰጠው ግብረ መልስ አልተመጣጠረም እኮ። ግዴላ
ሁላችሁም ምስክርም በሶስት ነው የሚጠራው ተብሏልና ታክላችሁ አስክሩ ያካችሁ አካችሁ አሁን ትምህርታቸውን ካጠናቀቁ ከጨረሱ በኋላ ገለቶማ ብለው ነው የቋጩት። ለምንድን ነው በመጨረሻ ገለቶማ ብለው ትንሽ ያክሩበት በዚሁ አንጠልጥለው የሰውት ጽሙ ይሆናል። ከዚህ በኋላ የሚነሱት አባቶች በዚሁ እንደሚቀጥሉበት ተስፋ አድርገው ነው። ከኔ ጋር ናችሁ? እግዚአብሔርን አመስግኑ። በረከ ሰላም ባይቡ በዛት የተነሳ አጥንተ ስጋንና አጥንተ ነፍስን የሚያለመልም መልእክት ነው ያስተላለፉልን። ቃለ ሕይወት ያሰማልን እንላለን። እንግዲህ ከዚህ የሚቀጥለው የብፁዕ አባታችን አባታዊ ቃለ በረከትና ቃለ ምዕዳን በእርሱ ሆነ ተከናወነ። ሁሉ በእርሱ ሆነ ተከናወነ። ሆነ ተከናወነ። ሆነ ተከናወነ። ሁሉ በእርሱ ሆነ ተከናወነ።